ሰላም እንዴት ናችሁ? እንኳን ወደ QGIS ቱቶሪያል በሰላም መጣችሁ። ዛሬ ደግሞ እንዴት አድርገን የጂአይኤስ ሶፍትዌር ነው QGISን እንዴት ዳውንሎድ አድርገን እንዴት ኢንስታል ማድረግ እንደምንችለው ማሳያችሁ። እንግዲህ አንድን ሶፍትዌር ዳውንሎድ ማድረግና መጫን መሰረታዊ ነገር ነው። ከመሰረታዊ ቤዚክ ሆነ ነገር ተነስተን ቀስ በቀስ ቢውልድ እያደረግን እንሄዳለን። እንግዲህ QGIS እንደምታውቁት ፍሪ ሶፍትዌር ነው። ያለ ምንም ክፍያ በነፃ የምታገኙት ሶፍትዌር ስለሆነ አድቫንቴጁን መጠቀም መቻል አለብን። እንግዲህ QGISን ዳውንሎድ ለማድረግ መጀመሪያ ብራውዘራችሁን ትከፍቱና ዳውንሎድ QGIS ብላችሁ ሰርች ባር ላይ ጽፋላችሁ። ዳውንሎድ QGIS በመቀጠል የመጀመሪያው የሚመጣላችሁ አማራጭ ዳውንሎድ QGIS የሚለው ነው። እሱን ክሊክ ታደርጋላችሁ። እንግዲህ እንደምትመለከቱት ዳውንሎድ QGIS ፎር ዩር ፕላትፎርም ይላል። እንዲሁም ዘ ከረንት ቨርዥን ኢዝ QGIS 3.22 ይላል። የQGIS ከረንት ቨርዥን አፕ ቱ ዴት የሆነው አዲሱ ቨርዥን 3.22 ነው። እዚህ ጋር እንደምትመለከቱት የተለቀቀበት ቀንም 14/01/2022 ይላል። እንግዲህ በቅርብ የተለቀቀው የQGIS ቨርዥን እንደምትመለከቱት 3.22 ነው። ስለዚህ አዲሱን ቨርዥን ነው ዛሬ ዳውንሎድ የምናደርገው። እንግዲህ ለተለያዩ ፕላትፎርሞች ዳውንሎድ ማድረግ ትችላላችሁ። ለዊንዶው ዳውንሎድ ፎር ዊንዶውስ ሚላለ ኦፕሬቲንግ ሲስተማችሁ ማክ ተሆነ ላይነክስ ተሆነ እንዲሁም ለሞባይል እና ለታብሌትም ጭምር ማውረድ ትችላላችሁ። እኔ ዳውንሎድ ማድረገው ለዊንዶው ነው። ዳውንሎድ ፎር ዊንዶውስ ለሚለው አማራጭ ስር ምን አለ? QGIS ስታንድ አሎን ኢንስታለር ቨርዥን እና QGIS ስታንዳርድ ኢንስታል ቨርዥን 3.16 አለ። እንደምትመለከቱት 3.22 እና 3.16 ይላል። ይሄኛው ሞስት ስቴብል ነው 3.16። እዚህ ጋር የምትመለከቱት ደግሞ አዲሱ ቨርዥን ነው 3.22 ነው። በቅርብ የተለቀቀው ነው። የተለያዩ በግ ፊክሶችን አሻሽሎ ነው የመጣው። የተለያዩ ኮሬክሽኖች ተደርጎለት የተለያዩ ኢንሃንስመንት ተደርጎለት ስለመጣ የተሻለ የሚሆነው ይሄኛውን ብንጠቀም ነው። ስለዚህ እሱን ዳውንሎድ ለማድረግ QGIS ስታንዳርድ ኢንስታለር ቨርዥን 3.22 የሚለው ላይ ክሊክ ስታደርጉት ዳውንሎድ ማድረግ ይጀምራል ማለት ነው። እንደምትመለከቱት ከታች እዚህ ጋር ዳውንሎድ ማድረግ ጀምሯል። ይሄ እዚህ ጋር የምትመለከቱት ሜሴጅ ደግሞ QGIS እንደምታውቁት ፍሪ ሶፍትዌር ነው። ፍሪ ኦፍ ቻርጅ የምታገኙት ነው። ያለ ምንም ክፍያ በነፃ የምታገኙት ነው። እንግዲህ ይሄን QGIS ሶፍትዌር ሰፖርት ማድረግ የምትፈልጉት ሆነ ዶኔት ሚለው ላይ ክሊክ አድርጋችሁ ለQGIS ቲም የተለያዩ ኮንትሪቢዩሽኖችን ፕሮቫይድ ማድረግ ትችላላችሁ። በገንዘብ ሊሆን ይችላል፣ ሻይ በመግዛት ሊሆን ይችላል። እንግዲህ ማበረታታት ግድ ይለናል ማለት ነው። ወይም ደግሞ ክሎዝ ዲስ ሜሴጅ የሚለውን ከነካችሁ ይዘጋላችኋል። እንደምትመለከቱት ሶፍትዌሩ QGIS ሶፍትዌር ዳውንሎድ እየሆነ ነው። እንግዲህ የኮኔክሽናችን ፍጥነት ላይ ቤዝድ ሆኖ ቶሎ ሊጨርስ ይችላል፣ ሊቆይም ይችላል። እንግዲህ በትዕግስት መጠበቅ ነው እስኪጨርስ። እንደምትመለከቱት ዳውንሎድ እያደረገ ነው። ሊጨርስ ትንሽ ነው የቀረው። በትዕግስት መጠበቅ አለባችሁ። እኔ ቪዲዮውን ፓውዝ አድርጌዋለሁ። እንግዲህ እናንተ ዳውንሎድ አድርጎ እስኪጨርስላችሁ በትዕግስት መጠበቅ አለባችሁ ማለት ነው። እንደምትመለከቱት ትንሽ ነው የቀረው። እንደምትመለከቱት ለኔ ሊጨርስ ትንሽ ሰከንዶች ነው የቀሩት። መልካም እንደምትመለከቱት QGIS ሶፍትዌር ዳውንሎድ አድርጎ ጨርሰዋል። በመቀጠል ደግሞ እንዴት አድርገን ዳውንሎድ ያደረግነው እንዴት አድርገን ኢንስታል ወይም መጫን እንደምንችል ነው ማሳያችሁ። ሾይንግ ፎልደር ልበለውና እንደምትመለከቱት ይህ
እዚህ ጋር ዳውንሎድ ሆነኛል። QGIS 3.22 ነው የሚለው እንደምትመለከቱት the current version ነው፣ ሌተስት የሆነው ቨርዥን ነው። እንግዲህ QGIS ሶፍትዌርን እንዴት እንደምጭነው በሚቀጥለው ቪዲዮ አሳያችኋለሁ ማለት ነው።